ቤቶች ደህና አደራችሁ ወይ? ጋሽ ገብሬ ሰላም አደራችሁ? ደህና አደራችሁ? ቤቶች ሰላም ነው? እግዚአብሔር ይመስገን። እንዴት ነው ጋሽ ገብሬ? አይደል ነው ሰላም ነው? አቤት ጋሽ ሰላም አደራችሁ? ሁሉ ሰላም ቤት ሰላም ነው? ልጆች ሰላም ናቸው? ኮሮና ስለሆነ አዎ። አም የደናደሩ ሰላም ነው? ሰላም ናችሁ? ዝናብም ስለጀመረ ያው ዩሪያ ድንች ኩትኳቶ የምናደርግበት ሰዓት ስለሆነ በባለፈው የተባበረን ያው እቃዎቹን መዘጋጀት አለባቸው ብለን ነበር። ለኩትኳቶ የሚያስፈልጉ ነገሮች እቃዎቹ እንዴት ነው ጋሽ አዘጋጅተሃል? እቃዎቹን አዘጋጅቻለሁ። አሁን የቀሩትን ለመኩትኳት አዘጋጅቻለሁ። ዩሪያ ከነቃው ማግዞ ነገር ካላምጡ ማረሻው ለንስጥ ነው ያግዛቸው ችግር ያለው ማሳ ስለሚበቃን ዩሪያው ማዘጋጅተዋል። ያው ማጭድ ማረም ካልምናወጣበት ይዘዋል። መቀነሽ አቃም ስለያዙ ማረሻም ስላለ በቃ አሁን ወደ ኩትኳቷችን መሄድ እንችላለን። በቃ በቂ ነገር እኔ እንሂድ። እሺ ዩሪቱ ከብቶችን አውጡ ባካችሁ። እኛ ያ ጨርሰን እንጣቡና እስቲ አዘጋጅተው ዙር ከተሰጠው በኋላ ጥሩ ደረጃ ደርሷል። በዛ ላይ ደግሞ አረም ካረም ንጹህ ስለሆነ አሁን ደግሞ እርጥበትም ስላለው ስለዚህ አሁን ደግሞ አበባ ደግሞ አላበበም። አሁን ደግሞ የሶስተኛ ዙር የሚሰጠው አበባ እንደዚህ ሊያብብ ሲሄድ ነው የምንሰጠው። ስለዚህ አበባም ስላላበበ አሁን ደግሞ ዩሪያ እርጥበትም ሳይሰ ስላለው መስጠት እንችላለን። የሶስተኛ ዙሩ ማለት ነው ኩትኳቶ ማድረግ እንችላለን ማለት ነው። ዩሪያ አጠቃቀሙት እንዴት ይጠቀማሉ? ዩሪያ መጠቀሙ ደግሞ ምን ጥቅም አለው ብሎ ያስባሉ? እኔ በማዳበሪያ ያው መጀመሪያ ስሰጠው ዩሪያና ማዳበሪያ አንድ ደባልቄ ነበር የምሰጠው። ከዛ ኩትኳቶ ነው በቃ በኩትኳቶ ነበር የሚከታተለው እንጂ ሌላ ክትትል አላደርግም። ኩትኳቶ አረሙን እከታተለዋለሁ። ዩሪያ አጠቃቀማችን እንዴት ነው? መጀመሪያ ያው በተከላ ወቅት ላይ ሁለት በሄክታር የምንጠቀመው 2 ኩንታል ዳፍና 50 ኪሎ ዩሪያ እንጠቀማለን። መልሰን ደግሞ 15 ሴንቲሜትር ከደረሰ በኋላ ደግሞ የመጀመሪያ ኩትኳቶ ላይ የምንሰጠው 50 ኪሎ እንሰጠዋለን። ከዛ መልሰን ደግሞ አሁን እኛ ያለንበት ሶስተኛ ዙር ላይ የምንሰጠው 50 ኪሎ ሰጥተን እንጨምራለን። ስለዚህ አሁን ዋናው ጥቅሙ ማየት ያለብን ዩሪያ የምንሰጠው ለምን እንደሆነ፣ አንደኛ ምናልባት ደማቅ አረንጓዴ ሆኖ እንዲበቅል ያደርገዋል። ከዛ ባሻገር ደግሞ እድገቱ እንዲፋጠን ያደርግላል። በሶስተኛነት ደግሞ ኮረቱ እንዲወፍርና ኮረቱ ብዛት እንዲሆን የተሻለ ምርት እንድናገኝ ይጠቅማል። ጥቅሙ እዚህ ላይ ነው ዩሪያ ማለት። ስለዚህ በምንሰጥበት ሰዓት ደግሞ እርጥበቱ ጠብቀን በአግባቡ ደግሞ ምናልባት ያው ካለው ከተክሉ 5 ሴንቲሜትር ራቅ ብለን ምክንያቱም ወደ ድንቹ በተጠጋ ቁጥር ድንቹ ሊያቃጥልብን ስለሚችል 5 ሴንቲሜትር ርቀን እንሰጠዋለን። ከሰጠን በኋላ ደግሞ ሰጥተን ዝም ብለን መሄድ የለብንም። አፈር ሙሉ በሙሉ ማሳቀፍና ማልበስ አለብን። ስለዚህ በዚህ ልክ ከሰጠን ጥሩ ምርት እናገኛለን ማለት ነው። እሺ ጋሽ፣ በቃ አሁን ምን እናደርጋለን? ዩሪያችን እንቀንሳለን። እዚህ ምናልባት በምንጠቀመው ልክ ብዙ ሳይሆን በምንጠቀመው ልክ እንቀንሳለን። አስገብተን ራሱ ላይ ጆንያው ላይ ከምንጨልፍ በተቻለ መጠን ጆንያው ራሱ አንስተን ነው እንደዚህ እንቀንስ ነው የሚሻለው። እንደዚህ አድርገን እንቀንስና ቀነስን በኋላ እቺ ነገር ንፋስ እንዳይመታት መልሰን ወደዛ ቢቻል ወይ ማሰር ወይ ከድንቻችን መነሻ ላይ አድርገን ያው 5 ሴንቲሜትር ያርቀን ነው ሜትር ምናምን ብለን መጫንቅ አያስፈልግም። 5 ሴንቲሜትር እቺ ጣልን ማለት ነው። ምክንያቱም ከ5 ሴንቲሜትር ብናስጠጋት ድንቹ ሊያቃጥልብን ስለሚችል 5 ሴንቲሜትር አርቀን እንጥላለን። እኔ አሁን እኮ እዚህ ጋር ማዳበራው ስሰጥ ዝም ብዬ እንደዚህ አድርጌ እንደዚህ ነበር የምሰጠው እና ይሄኛው ነገር ለዚችኛዋ አይጎዳትም ወይ? ለዚህ አሁን ያለው አይጎዳውም ወይ? አሁን እኔ ለዚህ እንደዚህ ያደረኩኝ አሁን በእንትን እንደዚህ ያደረኩኝ በመስመሩ ሲበትኑ እና የመጠጋጋቱ ሁኔታ በጣም እንዳወቀበላለሁ። ያው በ5 ሳንቲም ርቀቱ በጣም ጠቀመዋለሁ እና ያ አይጎዳውም በመሀል ያለው። አይ ኮጋሽ ይሄ እኮ ምን የሚቸግር ነገር የለም። አንደኛ ማየት ያለብን አሁን እዚህ ጋር ዩሪያው ለቺ ያጠገቡ ከሰጥናት ከቀጥታ በዝናብ አማካኝነት እርጥበት አግኝቶ ወደ ድንቹ ወደ ስር መሄድ ይችላል። በተጨማሪ ደግሞ አሁን እዚህ ላይ ብንጥል አሁን እዚህ ላይ መሀል ላይ ማየት ያለበት 30 ሴንቲሜትር ከአንድ ድንች ርቀት አለና መሀል ላይ አሁን ዝም ብለን ዩሪያ እዚህ ላይ ብንጥል የባክና እንጂ ምንም ጥቅም የለውም። በተጨማሪ ደግሞ ለቀጣይ አረም ነው የሚያመጣብን። ግን አሁን እዚህ ድንቹ አጠገብ ከሆነ ቀጥታ የተሰጠው ለታ በውሃ በእርጥበት አማካኝነት ወደ ድንቹ ማግኘት ያለበት ነገር ንጥረ ነገሩ
ያገኘዋል ማለት ነው። እንደዛ ነው እኮ እዚህ ጋር ቁጠባም እናገኛለን ማለት ነው። አዎ ቁጠባም አለን። አረም ማይመጣም በቃ በትክክል ለተክሉ ማግኘት ያያልበት ነገር አግኝቶ ይሄዳል ማለት ነው። መጣመጣቀማለሁ። እሺ ጣል ያረግን እንሄዳለን እንደዚህ ማለት ነው። በ55 ሴንቲሜትሩ ጣል ያረግን እንሄዳለን። አሁን ጣል አድርገን ጨርሰናል። ከጨረስን በኋላ ምናልባት ይሄ አፈር ሳናለብስ ለቡናም ቢሆን ለሆነ ነገር ቢሆን ቸኩለን መሄድ የለብንም። በምንችለው ልክ አፈር በምናሳቀፈው ልክ ነው ዩሪያ ሰጥተን መኮትኮት ያለብን ወይም አፈር ማሳቀፍ ያለብን ማለት ነው። ስለዚህ አሁን ዩሪያ ሰጥተን ጨርሰናል። በምንችለው ልክ ነው ከዛ ወደ አፈር ማሳቀፉ እንሄዳለን ማለት ነው። ማረሻው ደግሞ እንደዚህ ነጥነጥ እያደረግን ያለው ውስጥ አፈሩ እንዳል እያወጣን ከዛ ወደ ራሱ ወጋ እያደረግን ኳቶ እየሰጠን እንሄዳለን ማለት ነው። እቺ ስር እንዳትወጣብን መለስ እያደረግን እንደዚህ በደንብ አፈር እያሳቀፍናት እንሄዳለን። ስለዚህ አሁን ስር እየፈለገ ቦታ መመሬ ሲፈልግ አፈር ሲፈልግ አይሄድብንም ማለት ነው። ለራሱ በደንብ እያሳቀፍን እንሄዳለን። እስቲ እርሶ በዚህ እኔ ባሳያችሁ መሰረት ተራችሁ አሳቅፉ አፈር። እሺ እስቲ ልሞክር። እሺ ሞክሩ ሞክሩ፣ እንዳይኖርብኝ ሞክሩ። ችግር ዝቅ ብለው ችግር አሪፍ ነው። እየጣ ነው። ጥሩ ጎበዝ፣ አሪፍ ነው። እንደዛ ከዛ አፈር ማሳቀፉ አሪፍ ነው። በቃ አሳቅፉ በደንብ አፈር ባሳቀፍ ነው ልክ አሪፍ ነው። ኮረት እየጨመረ ስለሚሄድ አሳቅፉ። አሪፍ ጥሩ ነው። በቃ ደህና አሳቅፎታ። መሀሉ ክፍተት አፈር እንዳይኖር በቃ እየሸረሸሩ ጎርፍ እንዳይቀመጥ እየሞላን ነው። ሁለተኛው ዙር ያው ይሄ የተተከለው ድንቹ በመስመር ስለሆነ ሁለተኛውም ዙር አፈር ለማሳቀፍ ስንፈልግ በላይ በኩል ግራና ቀኝ ማሳቀፍ ስላለብን በታች በኩል አሳቅፈን አሁን በላይ በኩል ልናሳቅፍ እንደ ቀድሞ በ55 ሴንቲሜትር እየጣልን እንሄዳለን ማለት ነው። ስለዚህ 55 ሴንቲሜትር ጥነላን መልሰን አሁን እንዳሁኑ ያው በደንብ ማረሻችን ይዘን አፈር በደንብ ነቅነቅ አድርገን እንዳሁኑ እያሳቀፍ ነው እንሄዳለን። ስለዚህ አሁን ዋና ጥቅሙ ጋሽ ይህ ምንድን ነው? አፈር እንደዚህ በደንብ ባሳቀፍ ነው ልክ ኮረቱ በጣም ሲጨምር ያቺ ስር የምትሰደዋ ነገር አፈር ፍለጋ የምትሄደዋ ትቀርና እዛው በደንብ የተከማቸ ድንች እዛው ዘር አሪፍ ኮረት እናገኛለን ማለት ነው። ስለዚህ አፈር በደንብ ማሳቀፍ አለብን ማለት ነው። ፋይደር እንደ ባለሙያ ሳልጠይቅ የማላልፈው ነገር ይሄኛው ከፈት አድርገን እዚህ ጋር በመሀል ብንሰጠው አፈር ጥሩ አይሆንም ወይ? ጥሩ ጥያቄ ነው የጠየቁት። ምናልባት ያው አፈር እንደዛ መሰጠት አለበት። ድንቹ ዘልዘል ተደርጎ አፈር መሰጠት አለበት። አፈር በተሰጠ ቁጥር አንደኛ በበሽታ አይጠቃም፣ ሁለተኛ ደግሞ ምርቱ በጣም እንዲጨምር ያደርገዋል። ለካ ተሞንቼ ተበልቼ ነው የቆየሁት። ይህን ጥቅም ይህን አክል መኖሩ ብዙ ጥቅም ቀርቶብኛል ማለት ነው። እኔ እንደዚህ ዩሪያ ይህን አክል መሰጠቱና ጥቅም መኖሩም መቼ ያወቅኩት እና አሁን ከዛሬ ጀምሮ እኔ ሌላ ሙያ አስተምራለሁ፣ እኔ መሰራበታለሁ። ከዚህ በፊት የምጠቀመው የነበረው አንድ ጊዜ በዳፕ ያው የተወሰነ ዩሪያ ሰጥቼ እንደዛ አይነት ነበረ። ሶስቴ መኮትኮቱ እና ዩሪያ መሰጠቱ ምን ያክል ጥቅም ይናሉበት ትንሽ ቦታ ሰርተ ምን ብዙ ተጠቀም ማለት ነው። አንደኛ የዩሪያ ብክነት ይቀንሳል፣ ሁለተኛ ደግሞ ውጤት አገኝበታለሁ ማለት ነው። ስለዚህ በጣም ጥሩ ነው፣ በጣም ጥሩ ነው። እኔ ተሞኝቼ ነው የኖርኩት ማለት ነው። ለካል ባለሙያ መከታተል እናንተን መከታተል ማለት ትልቅ ነገር ነው። አሁን የቀረው ማሳ ባሳየኸኝ መሰረት እጨርሰዋለሁ፣ ሰርቼ እጨርሰዋለሁ። እሺ ያው ጋሽ ዛሬ የነበረን አጠቃላይ ይሄ ነው የሚመስለው። ስለዚህ ምናልባት ቅድም ባየነው መሰረት ዩሪያ ማጣጣሉ አፈር ማሳቀፉም ጠቅላላ በዚህ ልክ ስለሆነ የተሻለ ምርት ማግኘትም እርስዎ ጠቃሚ የሚያደርጋቸው የተሻለ ምርትም ለማግኘት በዚህ ልክ መስራት ስላለባቸው የቀረው ማሳ ያው በዚህ ልክ አጠቃለው ሙሉ በሙሉ ባሳየናቸው ባየነው መሰረት መሸፈን አለባቸው። ያው ከዛ ባሻገር ደግሞ ምናልባት እኔ ሌላም ለልማት ዱና እዛ የቀጠርኳቸው አርሶ አድሮ ስላኝ ቀጥሮ እዛ ስላኝ እዛ ስለሚሄድ ያው በቀጣይ ተገናኝተን እስከ ያያሉ ነገሮች እስከምናወር ያው ሰላም ይሁኑ፣ ለጊዜው ሰላም ሁኑ ብዬ ቀረቡን። እንደምናችሁ አርሶ አደሮቻችን፣ አሁን ባያችሁት ቪዲዮ መሰረት ያው እንግዲህ የድንች ዩሪያ አሰጣጥ ኩትኳቶ ላይ
በተመልከተ ነበር ያያሽው ቀይቸው ተነበረው ስለዚህ ባየነው ቪዲዮ መሰረት ደግሞ ምናልባት ያው ዩሪያው በሚሰጥበት ሰዓት ላይ አብዛኛው አርሶ አደርጋ ክፍተት እንዳለበትም ያሳይበት ስለዚህ ክፍተት እንዳለበት ምንድነው አንደኛ አርሶ አደርሽ አብዛኛው በመስመር ዝም ብሎ እየበተነው የሚሄደው ስለዚህ ይሄ በመስመር በትነን ምን ሄደው ነገር ደግሞ አንደኛ የዩሪያ በክክነት ያመጣብናል በሁለተኛ ደረጃ ደግሞ አረም ያወጣብናል ስለዚህ ያ እንዳይሆን ምናልባት ዩሪያ በሚሰጥበት ሰዓት ላይ መከተን ያለብን ዋናው ነጥቦች አሉ ከነኛ አንደኛው ምናልባት ያው ማሳችን የድንች ማሳችን ከአረም ነጻ መሆን አለበት ሁለተኛ ነገር ደግሞ እርጥበቱ መጠበቅ አለብን ያው ዝናብ ባለ ሰዓት ቢሆን ይመረጣል ከዛ ባሻገር ደግሞ ምናልባት ያው ዩሪያ በሚሰጥበት ሰዓት ላይ ከድንቹና ርቀቱ 5 ሴንቲሜትር መሆን አለበት ከዛ በመቀጠል ደግሞ ምናልባት አፈር በደንብ ማሳቀፍ አለብን ምናልባት ዩሪያ ሰጥተን ወደ ቤት መሄድ የለብንም ጥለን ማሳደር የለብንም አቅማችን በሚችለው ልክ በሚሸፍለው ልክ ባለ በሰው ጉልበት ልክ ዩሪያ መስጠት አለብን ስለዚህ ምናልባት ያው ዩሪያ ምንሰጠው በሶስት አይነት ደረጃ ነው መጀመሪያ ያው በተከላ ወቅት በአንድ ሄክታር የሚያስፈልገው 2 ኩንታል NPS እና 1.5 ዩሪያ ያስፈልገናል በተከላ ወቅት መጀመሪያ ላይ ምንሰጠው 2 ኩንታል NPS እና 0.5 ዩሪያን ሰጣለን መልሰን ደግሞ ሁለተኛ ዙር ኩትኳቶ ላይ 15 ሴንቲም ወይ ደግሞ ስክሪፕቶ ያህል ስትወጣ ወይ በማጭድ ወይ በጫካ ነካነካ አርገን አንደኛ ዙር እንሰጣለን ከዛ ሁለተኛ ዙር ደግሞ አበባ ልታበብ ስትል ሁለተኛ ዙራችን ሰጥተን አፈር በደንብ እናሳቀፋለን ማለት ነው በዚህ ልክ ደግሞ አፈር ካሳቀፍን የተሻለ ምርት እናገኛለን ማለት ነው ስለዚህ ምናልባት ያው አርሶ አደር በቀጣይ በሌላ ቪዲዮ ተገናኝተን በሌላ ፕሮግራም እስከምንገናኝ ያው ሰላም ሁኑ አርሶ አደሮች።